ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን ጠፋ ብዬ ነበረ። ለዛም ነው የያዝኩትን አላማ ትንሽ ገታ አድርጌው ነበረ። ትንሽ ራስ ምላስ የአካባቢ ታምሜ ስለነበር እንዴት ናችሁ? መጥቻለሁ። ዛሬ የመጣሁበት ቪዲዮ ልሰራ ነው። ቪዲዮውን ላይክ እንዲሁም ሼር እንዲሁም ደግሞ ለቤቴ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ውድና የተከበራችሁ የቻናሌ ቤተሰቦች በዚህ ቻናል ፈታ ዘና እንዲሁም ደግሞ ቁም ነገር መጨበጥ ይቻላል። ቁም ነገር እየተዝናኑ ያገኙበታል ማለት ነው። ዛሬ ይዤላችሁ የመጣሁት በእመቤት ካሳ ዙሪያ ነው። እመቤት ካሳ እንግዲህ ከሰሞኑ መነጋገሪያ ሆና ቆይታ ነበረ። እንዴት መነጋገሪያ ሆነች? ሁላችንም የምናውቀው ቻናሏን ተበላች፣ ሸዋሸዋ ተሰራች፣ በጠራራ ፀሐይ በሚለው እያወራንባት ነበረ። እስኪ በዓልን እንዴት አሳለፈች፣ ከማን ጋር አሳለፈች፣ ከነማን ጋር ነበረች የሚለውን እኒህና ቪዲዮውን ተመልሰን እንገናኛለን። አብራችሁን ቆዩ። እሺ፣ ከሴት ልጅ ሰውነት ውስጥ ሳታይ ማለት የማችለው እውነት ለመናገር ማለት ባዩ ደስ የሚለኝ ወይንም ሳዩ ደስ የሚለኝ ያው ከኋላዋ ነዋ። በቃ እንትን ብሎ ሳይሆን በቃ ደስ ይለኛል ከኋላዋ አለዋ። እንግዲህ የእመቤት ካሳ የበዓል ውሏ ይህን ይመስል ነበረ። ከልጇ ጋር ዘና ፈታ እያለች ነበረ። በነገራችን ላይ እመቤት ካሳ ደስተኛ ነች። እንግዲህ ገንዘብና እንትን ፍቅር ደስታን ፍቅርን ይከተላሉ ይባላል። ገንዘብ እና ሀብት ነው ምንድን ነው የሚባል ነገር አለ እና እነዚህ ይከተላሉ። እንግዲህ እሷ ደስተኛ ነች፣ በተፈጥሮዋ ደስተኛ ነች። ትስቃለች፣ ትጫወታለች፣ ሰዎችን ማዝናናት ትችላለች። ራሷን መዝናናት ሰዎችንም ማዝናናት ትችላለች። በዚህ ተሰጥኦዋ አደንቃታለሁ፣ ተሰጥኦዋን እወደዋለሁ። ነገር ግን የሄደችበት አካሄድ ያው ሰዎችን ያስቆጣ ነው። ብዙዎቻችሁ እመቤት ካሳ ትክክል ነች፣ እመቤት ካሳ ተጎድታለች፣ እመቤት ካሳ የሄደችበት ትክክል ነው ያላችሁ አላችሁ። እንደኔ ግን ትክክል አይደለችም። እኔ ነው ክዬ ነው የምናገረው። ወገኖቼ እያንዳንዳችን እንዳስተሳሰባችን እንዳመለካከታችን አስተሳሰባችንም እየተለያየ ነው ስላችሁ ማለት ነው። እኔ አስተሳሰቤ እሙዬ ላይ ያለኝ ግንዛቤ ይሄ አይደለም። እናንተ ትክክል ነው ያላችሁት፣ እኔ ጋር ግን ስህተት ነው። ሰዎችን መረማመጃ የእሷ ደረጃ መውጫ ነው ያደረገችው። ይሄ ደግሞ ትክክል አይደለም። ገብቷችኋል? በሰው ላይ የሚወጣ ሰው በጣም ነው የሚደብረኝ። ምክንያቱም እኔም ትናንትና ሰው መረማመጃ አርጎኝ ቅማሏን ቀምዬ ቅጫሟን አራግፌ ታማ የነበረችውን ጸበል አስጠምቄ ሰው ያደረግኳት ነች ባሌን ወስዳ የዳረችብኝ። እና ያመኛል እንደዚህ አይነት ሰዎች እየሳቁ ሰዎችን የሚጎዱ ማለት ነው። ቴምር እንግዲህ መጀመሪያ ላይ ልትጠቅማት ነው የመጣችው፣ ወደ ህይወቷም የገባችው ልትረዳት ያላትን ልታካፍላት ነው። አሁንም ቢሆን በትንሽ ሰው እንኳን ህፃናቶች ሳይቀሩ ሜዳ ላይ የወደቁ ሳይቀሩ እናቶች ሳይቀሩ እየጎተተች እየረዳች ነው። ጎበዝ ናት፣ በጣም አድንቂያታለሁ። ያን ሁሉ ሰው ወርዶባት እንደዛ ረጋግጣት ሄዳ እንደዛ ሞራሏን እስከሚገላት ሰው የሰው መዓት የሰው ስድብ መዓት እስከሚወርድባት ድረስ እንኳ ተረግጣ አሁንም ተስፋ አልቆረጠችም። ሰዎችን እየረዳች ነው የምትገኘውና ትናንትና ስትጎዷት የነበሯችሁ ሰዎች ዛሬ ከዛው ቤት ነው የምትገኙት። ትናንት ስትሰርቧት የነበራችሁ ሰዎች አሁን እንደገና አይዞሽ እያላችኋት ነው። ምክንያቱም ጠንክራ ስለሰራች ጥንካሬዋን ስላያችሁ ማለት ነው። እና እመቤት ካሳ የሄደችበት አካሄድ ትክክል አይደለም፣ ትክክል አይደለም። በቃ በዓልን ስታሳልፍ አይታችኋት ከሆነ ብዙ አጃቢዎች አላት። እንደዚህ አይነት ሰዎች በጥርሳቸው ስለሚስቁ ሰዎችን መሳብ ይችላሉ፣ ሰዎችን ማቅረብ ይችላሉ፣ ሰዎችን
በቅርባቸው ማድረግ ይችላሉ። ነገር ግን የራሳቸውን ህይወት ብቻ ነው የሚያስተካክሉት ማለት ነው። ይሄ ደግሞ ተፈጥሯቸው ነው። እነሱ እንደዚህ ነው የሚሳካላቸው። አንዳንዶቻችን ደግሞ ራሳችን ጥረን ግለን በራሳችን ኃይል ወርቀን ተነስተን መሰረታችንን የምንመሰርተው። ይህ ነው ትክክለኛው መሰረት ብዬ የማስበው እንደኔ ማለት ነው። ወንድ ልጅ እንኳን የለፋባትን ሴት፣ መለዋለ ነዋዩን ያፈሰሰባትን ሴት፣ ገንዘቡን ያፈሰሰባትን፣ ጉልበቱን ያባከነችበት፣ ጊዜውን ያባከነችበት፣ እምቢ እያለች ከኋላ እንደ ውሻ ያስከተለችውን ሴት በጣም ሲያገኛት ይረካል። ይሄ ያለ ነው እና የሰው ልጅ እንደዛ ነው እና ምን ለማለት ፈልጌ ነው፣ የእኔ ተፈጥሮ የለፋሁበትን ነው እምረካበት፣ የለፋሁበትን እረካበታለሁ። እንዴት ነው ለፍቼ ደክሜ ያገኘሁትን እረካበታለሁ። አንዳንዶቻችሁ ደግሞ በሰው ጫንቃ ላይ በሰው ትካሻ ላይ ከፍታ ላይ መውጣት የምታስቡ አላችሁ። ግን እኮ መሰረታችሁ ባዶ ነው። ምክንያቱም መሰረታችሁ ላይ አልሰራችሁም። መሰረታችሁ ሌላ ሰው ላብ፣ የሌላ ሰው ላብ ስለሆነ ማለት ነው። አንድ ቀን መውደቃችሁ አይቀርም። አንድ ቀን እንደዛው ትጠቃላችሁ። ልክ ያን ሰው አጥቅታችሁት እንደሄዳችሁ ጎርታችሁት፣ ሌላውን ጎርታችሁት ጊዜውን አባክናችሁበት እንደሄዳችሁ እናንተም ትወርቃላችሁ። ስለዚህ ከጠዋት እንጀራ የማታ እንጀራ ይስጠኝ አይደለም የሚባለው? ጠዋት ላይ አልቅሰን፣ ጠዋት ላይ ወርቀን፣ ጠዋት ላይ ተሰድበን ማታ ላይ እንጀራ ቢሰጥ እንግዲህ የተሻለ ኑሮ እንኖራለን። እማማ ዝናሽን ተመልከቱ። መጀመሪያ እየተሰቃዩ በዛች ባረጀች ቤት ውስጥ መከራቸውን እያዩ የሚኖሩ ሴትዮ አሁን ይኸው ዝንጥ ብለው እየኑ የማታ እንጀራ ሲስጠን ማለት እንደዚህ ነው። እና ምን ልላችሁ ወድቼ ነው፣ በሰው መሰረት ላይ ትክክል ናት ብሎ ማሰብ ይከብዳል። ምክንያቱም እነሱ መጀመሪያ ተስማምታ ከእነሱ ጋር ስቃ እየሰራች ነበረ፣ ስራዋን አክብራ ማለት ነው። እና ግን ገንዘብ እንደሚያስገኝ ይለውጣታል ብላ ስታስብ ራሷን ለመሆን አሰበች። ይሄ እኮ ትክክል አይደለም። ይሄ እኮ እንደገና ደግሞ አመሰግናለሁ መውጣት ብሎ እያለ እሷ ግን ምን አደረገች? ጭራሽ ሰዎች እንዲሰድቧት ብዙ አይነት ችግሯን ተናግራ ሄደች። እና እኔ ቴምር ጋር አሁንም ጥፋተኛ አይደለችም እያልኩ ነው። አንዳንድ አላችሁ መታችሁ ጭቃ ጭቃ የሚል ንግግር የምትናገሩ ማለት ነው። ለእኔ አይገባኝም፣ ምክንያቱም እውነትን ስለምናገር ማለት ነው። ለእናንተ እውነት የእመቤት ካሳ አካሄድ እውነት ነው፣ ትክክል ነው ብላችሁ ልታስቡ ትችላላችሁ፣ ቅድም እንዳልኳችሁ። ለእኔ ግን መሰረቱ የጸና እየወደቀች እየተነሳች እየተንፈራፈረች የምትሄድበት የቴምር መንገድ ነው ለእኔ ትክክል ብዬ የማስበው። ሰዎች ቢጥሏችሁ እንኳን እናንተ ወደፊት መሄድ እንደምትችሉ ማሳየት። እሷ እኮ አልተጣለችም፣ እመቤት ካሳ እኮ አልወደቀችም። ብሯን እኮ የሚደርሳትን ድርሻዋን ሰጥታታለች። ከዚህ በላይ ምን ታደርግላት? ከዚህ በላይ ምን ታደርግላት? እና ይሄ ነው እንግዲህ የዛሬው መልእክቴ ማለት ነው። እመቤት ካሳ ትክክል አይደለችም ከቴምር ጋር ያደረገችው እና እንትን ያሉት የሄደችበት መንገድ ትክክል አይደለም። ምክንያቱም እኔ ትናንትና መሰረቷን ቅጫሟን ቅማሏን አጥልቼላት ተባይዋን ቀምዬ ህመሟን አስታግሼ ጸበል ወስጄ አሳክሜ ስትስተካከል የእኔን ባል ለሌላ ሰው ዳረችብኝ። የዚህ ነው ያልናቸው ሴቶች ማለት ነው። እና አንዳንድ ሰዎች በጣም ህሊና የሚናገር ንግግር ስትናገሩ ባለፈ ስላየው ነው። የዛሬው ፕሮግራም ይህን ይመስላል። ላይክ ማድረጋችሁን አትርሱ። አብራችሁን የቆያችሁ በሙሉ ወዳችኋለሁ፣ አከብራችኋለሁኝ። ሰላም ሁኑልኝ። ባይ ባይ።